سلام تناسلن يتوداتشونا يتكبراتشو تملكاتشواتشن دمنا لاتشو يه سلاغرنو لمي تاوكو سلاغر كاوم قدامي كدامينا روب ندزيو كنواصران ساعة جمرو دنانتي ميدرس پروغرام نبر አሁን ደግሞ የሰዓት ማሻሻያ ስለተደረገ ኩራት መልካቻችን ከክርታ ጋር ዘውትር ቅዳሚ ከቀኑ 12 ሰዓት ጀምሮ እስከ 1 ሰዓት እንዲሁም ደግሞ ረቡዕ በነበረበት ሰዓት ማለት ነው ወድናንተ የሚቀርብ ይሆናል ከዚህ ሰዓት ጀምሮ የሰዓት ማስተካከያችን መሰረት አድርጋችሁ እንድትከታተሉን ኮዲሁ እንጋብዛለን ማለት ነው ኩራት መልካቻችን እንግዲህ ሁሌም እንደምንለው ዛሬም ይችላልዩ ወቅታዊ ሀገራዊ ጉዳዮችን መሰረት አድርገን እዚህ እንድንቆይ ሁለት ሰዎች ሲመናል እኔ ትግር ሰላማዩ መስተንግዶ እንዲሁም ደግሞ በትንታኔው የፖለቲካ ተንታኛችን ስዩም ተሾመ እዚህ ስቱዲዮ ተገኝቷል ከዚህ ሰዓት ጀምሮ ከኛ ጋር ቆይታ ካደረጋችሁ እንደዚህ ትላዩ ወቅታዊ ሀገራዊ ዶችን ወድናንተ እናቀርባለን ማለት ነው ምናልባት ለመከታተል እንደምቻችሁ ዘንድ እንደሚታወቀው ከዚህ ከሰላም ስምምነት ጋር ተያይዞ በርካታ ሐሳቦች አሁንም እየተነሱናቸው የሚገኙ በተለይ በፕሪቶሪያና እንዲሁም በናይሮቢ የተደረገው የሰላም ስምምነት ልዩነት እንዳላቸው አንዳንድ አካላት ያነሱ ይገኛሉ በእውነት ልዩነት አላቸውን ብለን እንጠይቃለን ከዚህ ጋር ተያይዞም ሰፋ ያለ ማብራሪያ የምንሰጥ ይሆናል ከዛ ባለፈ ከዚህ ከጸረ ሙስና እንቅስቃሴ ጋር ተያይዞ ባለፈውም ጠቅላይ ሚኒስትር ዶክተር አብይ አህመድ ሌብነትን ለመከላከል በርካታ ሐሳቦች እየተሰሩ እንደሆነ ያነሱበት ሁኔታዎች ከዚህም አንዱ እንግዲህ የጸረ ሙስና ኮሚቴ የማቋቋም ስራ ነበር ከዛ ጋር ተያይዞ አጠቃላይ ያላችሁ እንድምታ ምንድናችሁ የሚሉና መሰል የተለያዩ ሀገራዊ ጉዳዮችን ወድናንተ የምናቀርብ ነው የሚሆነው አሁንም ከኛ ጋር እንድትሆኑ በአክብሮት እንጋብዛለን ማለት ነው ሲሚ ኮንደናመጻ ኮንደና ቆየንሰላም አሎ አለ እስቲ እንግዲህ ቀደም ሲል መግቢያችንም ላይ ያነሳነው ጉዳይ አለ በተለይ ከዚህ ከሰላም ስምምነቱ ጋር ተያይዞ አሁንም ቢሆን በዛም በዚህም በውስጥም በውጭም አጀንዳ ለማድረግ የሚደረጉ እንቅስቃሴዎች ይቻሉ የጣልቃ ግብነትም እንደው እንዳለ ነው በነገራችን ላይ ከሙላ ጎደል ቀንሷል ብንልም ነገር ግን አሁንም ቅርጹ መልኩን ቀይሮ ጣልቃ ግብነቱ ተናክሮ ይከተልበት ሁኔታዎች አሉ እንደው ወደ ሌሎች ጉዳዮች ከመግባታችን በፊት የዚህ ሰላም ወይ ደግሞ ይሄ ሰላም ስምምነት እንዲመጣ በኢትዮጵያ መንግስት በኩል ሲደረጉ የነበሩ እንቅስቃሴዎች ምን ይመስላሉ ውጤታቸውስ ምንድነው በቀጣይስ ምንድነው የሚያስፈልጋቸው የሚለው ነገር እስኪ ምናነሳስ ይመኝ አንዳንድ ማለት የማይቀየሩ ቋሚ ነገሮች አሉ ላይክ ለምሳሌ የምራባኑ ጣልቃ ግብነት የምትለው ቋሚ ነው አይቀየርም ወያኔ ቤት ሸኔ ሆኖ ይመጣሉ ሸኔ ቤት ሸባብ ሆኖ ይመጣሉ ይሄ የማይቆም ነገር ነው እነሱ ያው የበላይነትና በዝበዛው ነው ማስቀጠል የሚፈልጉት የለመዱት ነው ሌሎች ሀገራት ላይ በተግባር ሲያደርጉት የነበረ ነው ያ ነገር ባንዱ በኩል ሳይሳካ ሲቀር አንዱ እንደ አንድ ፋክተር አርጓት የሚይዙት አሁን ያንን እንደ አንድ ፋክተር አርጓት የሚይዙት ሲሉ ነበረው ልክ እሱ ሲከሽፍ አይተከሆነ ኦነክሽን የሳብጀክት መሆን ጀምሯል በተለያዩ ቦታ ጥቃት ማድረስ ጀምራል በመጀመሪያ ዙርም ጦርነቱ ሲሸነፍ አካባቢ ማለፈው አመት ላይም ተመሳሳይ ነገር ነበር የነበረው ህዋት ተመልሶ መቀሌ ይገባ ባለ ሸኔ ነው ሲያተራም ሸኔ ነበረው እና እንደዚህ ያለ ጉዳዮች አሉ እንደዚህ ቀጣይነት ያላቸው ነገሮች ናቸው በዛው እንትኑ ሌላ የማይቀየረው ሳይድ ምንድነው የኛ ሀገር ጸጥታ መዋቅርና ያ መከላከያውም እንዳለ አቅም የገነባ የሚሄድበት ቀስ ይያለ በሄደት ይሄን ነገር ሶልቭ ያደርግ የሚሄድበት አሁን ግጭት ያሉባቸውን አካባቢዎች ሄደ በአፍሪካ ደረጃ ያሉባቸውን አካባቢዎች ሄደ ተጠናቸው አሁን ለምሳሌ በአፍሪካ በጣም ዝቅተኛ ነው አሁን ላይ ከ20 30 አመት በፊት ግን ዋና ሆት ስፖት ነበር ኤሪያ አፓርታይድ ሲወርቅ አካባቢ የነበረው አይነት ማለት ነው እኛም አካባቢ አሁን ያለው በሄደት እየተቀረፈ የሚሄድ ነው ነው ያ እንዳለ ሆኖ አሁን ከሰላም ስምምነቱ ጋር ተያይዞ የሚነሱ ሐሳቦች ምንድነው መሰለ ችግሩ አጥበበን በዚሁ አገር ውስጥ ሎካል አርገን ነው ሳብጀክቱ ምን እንመለከተው ወደ ታሪክ ከታሪክ ጋር እናጣቀሰውም ከታይም እና ስፔስ አንጻር ነገሩን ሰፋ አርገን አናየው ከዛ አንጻር ካየው የቱ ጋር ተነስቶ የቱ ጋር እንደሚወርድ እርግጠኛ ነው የምትሆነው አጥበበዚሁ ጨዋታውን ከሰማው እዛው መጫወቻውና መደናቆሮስ ከገባህ ግን እይታም ይገደባል ራሱ አሁን ለምሳሌ ህዋት አሁን በሰላም ስምምነቱን ተቀብሎ ተረጋግቶ በዛው በቁመቱ ልክ ስልጣን ተገሚጋራበት እድል ተፈጥሮ ሰምቲንግ ነው እንደዛ አሁን የኖርማል አከዳለ ያ መስመር ሊሆን እንደሚችል አንድ ነገር ነው ከዛ በተረፈ እስካሁን በነበረበት መንገድ ተመልሶ መጥቶ ወደዚህ አሁን የሚያርገው ነገር ሰላም ስምምነቱን አደናቅፎ ጦርነት ይጀምር የሚሉ ነገር ለኔ አይታየኝ ለምን እንደው የማይታየኝ የተነሳበት አለ የሄደበት መንገድ አለ የወደቀበት መንገድ አለ ያ ይሆናል ብለን ስንል በነበረው እንደዚህ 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 ይሆናል የሆነ ታይም ላይ እንደውም አንድ ወዳጅ አለ ልክ የሐረር ኢምፓየር ነበር ድሮ የኤሜሬቱ በጣም ሰፊ ነበር
كذا كسيار شرينكي حرارة كتموسني قبام هو هاتم إذا كير لم تكتلوا سيار قاشون يقول تسمن تمر نزيف شرين كارجا شو ما قريت قبام لا شو نبرع القاشون ناهون نزاني قبود كذا بزر بترفع يا أصحابي يكرموا أصحابي أي كتلهم لذي تيبيكال ما سحول لينيا هو هات عديس نقري مثلا عديس فند كستات قلنا يجرا ستير يلا ينبرة أنا يروبتنا يودك وبت من غير فزوم كنيا قات هم ساسين يبيع فرام يبالو أكواب يمال الناس هنا ستمنا كتاجو يوم توبت يودك وبت هكيرو لو كنيا قا أي نسين يا ما سايان وسبيش هسيون بزيه ده توس تساعات فينا بروس هواج عند يكرمو يتبيع مري كان هو أزال سلسلة نبرو هولت هون يهونو يا نيجيريا وانا دراري نبرو بات هي كريتيكال وين لما عندما سيابة تسلم من على شو مسلم نيجيريا وسيدة بتاعي سوستر على غوساو تشالو غوساو تشالو ما له كل ما تو من عملوش ناتشو هيروش ناتشو جن كذا وس ماجوريتي باور على شو بلهم مثل ناتشو نيجيريا على سوستر نمي كفلات أكشوالي نزك إني جزء وشون ده كفلات يعني ديفيدن ديرول أرغوني دوات يلك ينياهوني أباي بيزين على أواش بيزين بلك خلاص سمين تقرأ على كذي أمارة على كذي دبو بالله من أورومي على بلد تصب شلال إكزاكتلي الناس سوقا من دزانو يحوس عنا فلاني مبالغ ذات حلة لك يولد بيروت أمرتنا وبابزاي نعم مسلم وش ناتشو لك عند أورومي عنا عند سومالي تمرت هرجل تصب شلال ويسترن ساوث ويست مبالغ دمو يه يوروبا مبالغ جوس حلة أهون أسم بسروكو ما عاد غيرنا ما عاد جوسنا اليوم. عندنا مس ساوزي اسمي بالو على يزي إقبال مي مانو إقبال مي بالو جوسا مالنا. تجري تفترونا غير من دنو النزي كني جزاو تمرو. عندنا يا النزي ببير شنو نمي مرود. هو لتنيا ما ينوريتي ورا سلطان مي مرود. ما ينوريتي ناس كم توضن مي مرود. ما ينوريتي رومي يعنينو يكني جزاو تسلطن مي تكمل. إيه ذا نيجيريا شو نوال. هو تجاغر يركو نغير مندن ولا سلطان ده متا بتام كو بتام كمي غرو اي نغير انتنا فاشيست عليا 5 سنوات بقيه بسات كرييت يركون ادمنستريتيف ايتنيكال بيز دون ادمنستريتيف ما غير كون ملسو متا هو هات ولا سلطان ده متا امارن بلو اندز لجيتو سياسقمتو باي ديفولت كلاي تيغراي هنا كتاج اوروميا هنا كلي أبزاني ماجورتي إيه بنعرفشلي نيجيريا أستينا برو ساوز نورز ميلو ديفيجن إن إثيوبيا أستيلو نورز ساوز ميلو ديفيجن كففل ياللي نبرن بهاي ما نوثاندنو ببيرن دزاؤنو متكففلون إيه نكففل إيه ما كففلون إندية ثارجنا مثمرون إيه نورمال ياللي نبرن نعرفنا أسون يات أبب يالله زفكونو متيرو وش أسون جيشان الشنك ياسفانو متيرو ياسفان متير كونو ماينوردي ناند minority group ወይም ደግሞ ያንግ አፓርታይድ ራስ ማይኖሪቲ ነው ማን ይሄ ቀኝ ገዦቹ ማይኖሪቲ ትንሽ ነጮች ብዙሃንን ሊመሩ የሚችሉበት እድል ነው ያ ሲስተሙ በራሱ ማለት እንደዚህ አርገው ነው የፈጠሩት እንደዚህ አርገው ነው የመጣውና የኢትዮጵያ ጉዳይ ምንድነው አሁን ከዚህ ማን ነው ናይጄሪያ ከማያ ይዘልህ ህወሓት ያን አፓርታይድ ማን ነው ፋሽስት አለ ሲጠቀምበት የነበረው ስልት ነው ተግባራዊ አርገው ነው ዘን عندن بهاجر لا فرصات بمشي الملكو بزي ملك يمر راح ستير من يكستال تزعراري هاي اللي ما تقبل ماجوريتو ما تقبل ماجوريتو كل نتيجة كأنه سبب لك زي روميا روم رومارا يال عند ما تقبل كله الزمن ده زي ما تقبل نيجيريا من زاني ما تقبل عند زاني يا نيجيريا سيفل وار مجمرو بزانو ما ينورتيو بتاب مكو عندو تيري هون ساورا لا نزازرا لسفر عندو كلا راجل تاسو وتشليون على نجي جولاي أصبحت إنسان سادست بفرنجو شوكولاتر نيجيريا أست إيبونا يا يروبا غوسا ماري زوت تولد يهونو جنرالو ما فنقل من سيارة قالوا نيجيريا أست يا ما فنقل من سيارة بتحت أناو بلفو سنة أسرام مست هولت شي أسرام ولت بينيا كتير رجوا ما فنقل من سيارة إكزاكت لذيهم فزتم تمسا يعني يسدينا قد أني هولو سهل وانا chief military chief هني قال له جنرال سعاره متقدره ماله له ويا ويست ساوث ويست قالوا له governor هني قال له إن روكترام باشوا تقدروا بس ماله له بس failed هونو كوم ماله exactly إذا مارجو تالين similarity بس أقول ما يحتاج نقطع يمت بس هكيرو ماله له ليلا counter كودم يدرج على ثمن لسه ينيا سيا ينيا أكتوبر لاي
ወራ ሲፈጸም እንዴ ነው ሆኑ ብዙ ሰው የሚረሳው ነገር መከላከያ ውስጥ ተሰክስጉ የነበረው ያ ሁሉ የህዋት ቁጥረኛ ነው በራሱ ጊዜ ለቆ ይወጣው ማመጣ በሱ ቦታ ማለት ነው አብዛኛው ተገፍቶ የነበረው ቦታ ሰዎች መጡ እነ ፊልድ ማርሻል ቦታ መጡ እነ ወጥቶ የነበረው ናባው መጡ ጅራላባው ቦታ መጡ ዘሰም ነገር ነው በጣም የሚያስቅ እዚህ ሀገር አሁን ኢትዮጵያ ውስጥ አብዛኛው መራ ቦታ ህዋቶች ይዘውታል አመራሩ ነው ሲባል ነበርዋል ናይጄሪያ ስትሄድ 60% ቦታ ያዙት እነዚህ ቦዎች ናቸው ልክ እንደ ህዋቶች ናቸው ግን ማይኖሪቲዎች ናቸው እነዚህ ማይኖሪቲዎች ስልጣን ማስፈልጉ የሚያረጉት ምንድነው ብለካል መሸንሸን ነው ሚሊተሪ ፓወሩ መቆጣጠር ነው ኢኮኖሚው መቆጣጠር ይሄ ነበር የነበረው ከዛ ይሄን ስፈነቀለውና በኩልነትና ፍትህ ላይ ተመሰረተ ስርዓት ይገንባ ሲባል ነው ምታምሰው እነዛ ምን ብሎ መጡ በያፍራ ስቴት ብሎ መጡ ህዋት ደግሞ ነጣውጣሉ ብሎ መጣ በኋላ አሁን ነገሩ ላሳጥረና ጦርነቱ ተጀምሮ ሄዶ ፕሮሰስ ካለቀ በኋላ የሆነ ነገር ምንድነው ብትል ምስል ላይ ብታያት የናይጄሪያን ትምብታዩ የኢቦ ያለችበት ቦታ ልክ እንደ ወልቃይት እንደ ተቆርጣ ተቀራለ ማለት ይሄን አለ የኦፕሬሽን ቴል ውንድ የሚባል አለ ያሁን አደራዳሪ ኦሊሶጆና ኦባሳንጆ ያኔ ወቁቱ ኮሎኔል ነበሩ ኮሎኔል ኦባሳንጆ ናቸው ይሄን ኦፕሬሽን የመሩት ኦፕሬሽኑን ሲመሩ ምንድን ያደረጉት እቺ የኢቦ ቦታ ከሌላው ዓለም ጋር ምንም ግንኙነት እንዳይኖራት ከዛ በተረፈ ጦርነቱ ሲከተለ የነበረው ስትራቴጂ ብለ ካየው ኤግዛክትሊ ዘ ሴም ነው አሁን ምን አሁን እዚህ ምስል ላይ መታየው ይሄ በአፍሪካ ደረጃ ያለው እንትን ነው ይሄ አክቹአሊ እንደዚህ ግጭቶች የሚነሱባቸው ቦታዎች ምን እየተከተሉ ናቸው የሃይማኖትና የብሔር ግጭቶች መስመሮች እየተከተሉ ናቸው የኢቦ በያልኩ ጉዳይ ላይ ምንድነው ያደርጓት እኛ ትግራይን ወልቃይት ጋር እንደተያዘው ሁሉ ነው እነሱን አሁን እዚህ ጋር እንደምታየው እሺ ናይጄሪያ ለሶስት ነው ከፈሏት ኮምቦ የፓወር ስትራንግል የነበረው እቺናት አሁን ኢቦ ያለችው ዛጋ ነው ኢቦ ከባህር ነው የተቆረጠችው እንደዚህ ከቦ ነው ያዛት ልክ ትግራይን ተከባ እንደተያዘች ከዛም በኋላ ሰሬንደር ነው የምታረገው ልዩነቱ ምኑ ጋር ነው ብለካልከኝ የኢቦ መሪ የነበረው ወደ አይቮሪ ኮስት ይጠፋው የኛዎቹ ከመጠፋታቸው በፊት ወደ ድርድር ይመጡት አሁን ይሄ ሶልቭ ተደረገ ይሄም በየምልፍ ሌላው የጦርነቱን ሂደት ብታየው ትደነቅጣለ የጦርነቱ ይሄ የትግራይ ተወላጆች ከዚህ ከመሃል አክል እንዲፈናቀሉ ሲደረግ የነበረው ትረት ይሄ ቦታ ተወላጆች ከመላው የናይጄሪያ ቦታ እንዲፈናቀሉ ሲደረግ ነበር ቺልድረኖች ህፃናትን መጠቀም በጣም ያስነግጣል ህወሓት እንዴ ከነዚህ የኮረጅኑ እንዴ እስካሁን ሲያደርግ የነበረው ብለ ተላለው ስታይ እነዚህ ዱላ ይዘው መታያቸው ህፃናት እኛ ጋር የናቸው ናይጄሪያ 1967 68 ሆነው በየቀኑ ቸርች ተደበደበ በቤተክርስቲያን ተደበደበ ትምህርት ቤት ተደበደበ ምንድነው ይሄ ህክምና ጣቢያ ተደበደበ የሚባለው ሲባል ሲደረግ የነበረ ነው ዓለም አቀፍ ፕሮፓጋንዳ የሚካሄደው ከዛም አልፎ አሁን እነቺኑ አቼቤ ሳይቀር ልጆች ተሳታፊዎች ነበሩ ልክ አሁን እነ ቴድሮስ አዳኖም እንደሚያደርጉት እንደገና ፖርቹጋል ሳውቶሚ የምትባለው ቦታ አለ ከዛ አልፋ እርዳታ ሲያመላልሱበት የነበረው ልክ አሁን ሱዳንን እንደሚጠቀሙ ጅቡቲን እንደሚጠቀሙ በተመሳሳይ የዩኤስኤ ዩኬ አሜሪካ እንግሊዝ ፈረንሳይ እነዚህ ቻይና ራሻ ጭምር ነዳጅ ከተገኘ በተለይ እዚህ አሁን እንትና ጋር ነው ነዳጁ የሚገኘው በዋናነት ኢቦ ቦታ ላይ ነው ነዳጁ ከተገኘ በኋላ ሁሉም በዚህ አካባቢ ተሳታፊ ሆኖ ነው ልክ አሁን በእኛው ተሳታፊ እንደሚሆን ይህ ሁሉ ብዬ ካበቃው በኋላ ምንድነው የሚሆነው ብለስትል አንዴ ኦፕሬሽን ቴሉንድ የሚለው አሁን ኦባሳንጆ መራው ጦርነት ከተካሄደ በኋላ ህወሓትን ማነው ይሄን የባያፈራውን ስቴት መልሶ ማቆም አልተቻለም በሽታው ግን ድኗል አይደለም ብዙ ሰው ይመጣል ብዙ አማጺ ይፈጠራል ብዙ ጠባሳ ይፈቃል ብዙ ችግር ለመፍጠር ጥረት ይደረጋል እዛ ቦታ ላይ እኛ ላይም ይሄ ችግር ሊቀጥል እንደሚችል አስበው ከዛ በዘለለ ግን የኢትዮጵያን አንድነት የኢትዮጵያ የግዛት ሉዓላዊነትና የሀገር አንድነት የህገ መንግስታዊ ስርዓቱን አደጋ ላይ የመጣል አቅም አለው ወይ ብለ ስትለኝ የለውም አይሆንም የኢቦ የሆነው ምንድነው እሱ እንደዚህ ያለ አማጺ ቡድን ህልውናው ቀጥሎ ለሀገር ድህነት ስጋት ሊሆን የሚችለው የውጭ ኃይሎች ጣልቃ የሚገቡበት ቀዳዳ ሲሆን ናይጄሪያ ያደረገው ምንድነው ከት ነው ያደረገው ኢንሰርክል ታረጋለህ
ከሌላው ዓለም ጋር ለግኑት ቆርጣለ የመጀመሪያው ዙር በምን ተሸወዳለ በርዳታ ተሸወዳለ በሚዲያ ተሸወዳለ በእንደው ያን የቀበረውን ነገር ያውቱ ይጠቀምብ ይችላል እንደዛ ብዙ ነገሮች ነበሩ ያን ነገር ኢቦችም አርገውታል ባያፍራስቴትም አርገውታል የተረድ በኋላ ላይ ሆኖ ነገር ምንድነው ግን ይሄ ሁሉ መንገድ ከታወቀብ በኋላ መውጫ መግቢያ ታጣለ አሁን ህዋት ይገጥመሱ ነው የትም አይደም ነው ችግሮች ይፈጠራሉ መንገራገጭ ይኖራል ግብታል በየቦታው ይሄን ሰላም ለቱ ለማስተዋወቅ የሚደረግለት ይኖራል ነገር ግን መሬት ላይ ያለው ሁኔታ አትቀይሩ መሬት ላይ ያለው ሁኔታ አትቀይሩ ማለት ከሽሬ ተነስተህ ሁመራ አትሄድ ያንን ኮሪደር በጉልበት ሰንጥቀ ከፍተህ እሱን ከፍተህም ሄደህም እኮ ሱዳን ውስጥ የሚቀበል ካገኛ ነው እሱን አርገህ ያን አድገኛ የሆነ ግንኙነት ፈጥረህ ከዛም ባልኩ የአየር ክልሉን ሁሉ ነገር የኢትዮጵያ ያለውን ሙሉ ሙሉ ማፍራት ወይ መሳረር የሚያስችል አቅም እስካልገነባህ ድረስ ሰላም ዘመነቱን ከመቀበሉ ጫማራጭ ያለ አይመስለኝም እሱ አትሊስት ሰርቫይቭ እንድታረጋ ያስችላል በነገር ላይ የሰላም ዘመነቱ ትልቁ ነገር ብለህ ካልከኝ የህዋት አመራሮች በህይወት እንዲኖሩ ማሰብ እነዚህ ሰዎች ደግሞ ይሄን ድል ካገኙ አይ ሆፕ የሚጠቀሙበትና ሰላሙን ለማስቀጠል የሚያውሉት ይመስለኛል እድሉ አይ ካልክ ደግሞ ሌላ ጉዳይ ነው የሚመጣው የሰላም ስምምነቱን እንድታስከብር ከማንም በላይ ተባባሪ መሆን አለ ባንተ ነው ቢያንስ ህይወትን ታድጋል እዚህ ከዛ ችግሩ እንዳይባባስ የማድረግ ግዴታ አለ በሰው ከዛ ባለፈ ግን አሁን የሰላም ስምምነቱ ይቀጥላል ወይስ ኪታማ ይሆናል ወይ ይሄ ነገር እንዴት ነው የሚለው በእለት እለት ጉዳዮች ካይ ገብተህ በዝርዝር ጉዳዮች ገብተህ ካየው እንዳልኩ ውጥረት ውስጥ ነው የምትገባው very simple አሁን በመጣንበት የባያፍራ ስቴት አቋቋማለሁ ብለው ይሄዱበትና ይወደቁበት መንገድ ከህዋት ጋር ካነጻጸርከው ሪዘምብላንሱን ካየው እጅግ በጣም ነው ተደነግጠው የቱ ጋር ተነስተው የቱ ጋር እንደሚደርሱ በቀላሉ ማየት ያስችላል ይሄ ብቻ ሳይሆን አደራዳሪውን ቁጭ ብሎ የሚታዘበን ይመስለኛል አደራዳሪ he knows it ኮሎኔል ሆኖ የመራውን ጦርነት ሌላው ሌላ ኮሎኔል የመራው ጦርነት ነው ያለው ዛቦታ ሁለቱም ይሩበት መንገድ ነው ኦፕሬሽን ቴንውልድ ነው መቆረጥ ነው ከዛ ከሌላው የአማጺ ቡድን ህልውናው የሚቀጥለው የውጭ ኃይሎች አርቃ ገብነት ሲኖር ሁሉ እንጂ እንደዚህ ታጥሮ ከአንድ አመት በላይ ያቀጠለም ነው የሚለው ምክንያት ሪሶርስ የለው አሁን በዛ ረገድ የተደረገው ሙከራ በሙሉ ከሽፏል ትልቁ የኛ ስኬት እነ የውጭ ኃይሎችን አርቃ ገብነት መግታት መቻላችን ነው ስከሙት በኋላ ይሄ ጉዳይ የሞተ ጉዳይ ሆናል ማለት ነው ማን እነዚህ አሁን ምን ያያቸው ችግሮች የተለመዱ ናቸው ሂካፖች ናቸው በጣም ጥሩ ምናልባት ከዚህ ጋር ተያይዞ ግን ስሚ ብናየውም በተደጋጋሚ ስለሚነሳ ጉዳዩ አሁን የኢትዮጵያ መንግስት ወደዚህ የሰላም ስምምነት በሚመጣበት ሰዓት የማይደራደርባቸው ወይ ደግሞ ለውይይት የማይቀርቡ ጉዳዮችን አስቀምጧል ቀድሞ ሁኔታዎችን አስቀምጧል የህገ መንግስቱን የበላይነት መከበር አለበት የሀገር ግዛት አንድነት መጠበቅ አለበት የብሔር ብሔረሰቦች እኩልነት የሚጣረስ ማናቸውም ተግባር እንደማይቀበል እንደ ቀድሞ ሁኔታ አስቀምጦ የገባበት ሁኔታዎች አሉ በአንጻሩ ይህን መሰረት አድርገው በፕሪቶሪያም እንደዚሁም ደግሞ የፕሪቶሪያ ቅጥያ ሆነው በኬንያ ናይሮቢ የተካሄደው የሰላም ስምምነትና ፊርማ ይህንኑ ያጠናክራል ተብሎ ይጠበቃል አሁን የቀደም ሲል መንግስት ያስቀመጣቸው ቀይ መስመሮችን እንዳስጠበቀ እንደሚቀጥል ይታመናል በአንጻሩ ግን በቅርቡ የምንሰማቸው መግለጫዎች አሉ መግለጫዎቹ አንዳንዶቹ ኦፊሻል እንዳልሆኑ ለማድረግ ነገር ግን ዝም ብሎ ምስል ልክ ባለፈው ስትላግ ስለ እንደነበረው ፎልስ ፍላግ ኦፕሬሽን ስታብራራልን እንደነበረው ማለት ነው አንዳንዶቹ ደግሞ ኦፊሻል በሆኑ አካላት ማለት ነው ይሄ መውጣት አለበት ከተስማሙ በኋላ ከተፈራረምኩ በኋላ ይሄ መደረግ አለበት የሚሉ ሐሳቦች የሚቀርቡበት ሁኔታዎች አሉና ይሄንን የሰላም ስምምነት እንዴት ማስጠበቅ ይቻላል ኮዝ በጣም ብዙ ፈተናዎች አሉ የግጭት ጣልቃ ገብነት እንዳለ ሆኖ እዚሁ የዚሁ ስምምነት አካል የሆነ አካላት ደግሞ ባንዳንድ እንትን ችግር ሲፈጥሩ ያየንበት ሁኔታ ስላለ ማለት ነው እንትን ይውለ የመጀመሪያ መንግስት ያስቀመጣቸው መስመሮች የሚባሉት የግዛት አንድነት ሉዓላዊነት ህገ መንግስት ነው የሚለው የግዛት አንድነት ከሌለ ትግራይ ተገንጥሏል ማለት ነው ስለዚህ ማግባት የለብህም እንደማለት ነው ማለት በቃ ኢትዮጵያ እንደ አሁን ያለችው ኢትዮጵያ አንድነቷ ፈርሷል ማለት ነው ሉዓላዊነት የሚለው አየሩንም ምድሩንም እያንደረገ ማስከበር አለብኝ ማለት ነው እሱ ማስከበር ካልቻለ አበቃልህ ማለት ነው ህገ መንግስታዊ ስርዓት ማለት በህግ አግባብ ካልሆነ መነጋገርም መግባባትም አትችልም ነው እነዚህ ሶስቱ ነገሮች ከነዚህ አንዱ ከጎደለ
እንደ ህዋት የመደራደሪያ ሐሳብ ቀረብኝ ምናምን ቀረብኝ አይደለም እንትሉ መንግስት የለም ነው የመንግስት ህልውና ያከትማል የመንግስት ህልውና የሚያከትመው ለምንድነው የህግ በላይነት ማስከበርና ማስከበር ካልቻ የህግ በላይነት ማለት የሁላችንም እኩልነት ማለት ነው በሁላችንም በህግ ፊት እኩል ሆነን ማለት ነው በሁላችንም በህግ ፊት እኩል ካልሆነን ደሞ ወይም ደሞ ይሄ ነገር ቀረ ብሎ ማለት ምን ማለት ነው ህዋት መንጣ ማለት ነው ህዋት መጣ ያይቀርሙ ስራት መጣ ማለት በህግ ፊት የማይዳኙ በህግ ፊት ጥቁሮችና ነጮች ላለው ብዙ ጊዜ ማን ነው ይሄ ነው አንድ ወደጋ አክቲቪስት ጋር ስናወራ ሁሌ እኛ እኮ አፓርታይድ ውስጥ ምኖረው በያልኩበት አጋጣሚ ያለ ምንድነው ከእስር ቤት በወጣው በስንተኛው ቀን እንደዚህ ሐሳብ መግለጽ ለመቻል ላበቃ ለግንቦት 20 ቀን እንኳን አደረሳለኝ ሰው ይሁን ስለዛፍ ከታስር ተገርፌ ከወጣው በኋላ ማለት ነው ዝም ብዬ ከዛ ሳሰለው ለካ የዋደጋፊውን አንድም የትግራይ ተወላጅ አክቲቪስት ተብዬ ታስሯል ለካ ምን ታስሩኛል ነጭና ጥቁሮች ነን አልኩኝ ዜም በህግ ፊት እኩል አንታይ ማለት ነው ዛጋ ነው የሚጀምረው ፈርስት ዜጋ ሰከንድ ዜጋ ኤግዛክትሊ በቃ እሱ ከዛ ነው የሚጀምረው እሱ ከመጣ ልክ እንደ ቀድሞው አመጽ ነው የምትወጣው ገብቷል ያ ስርዓት ተበላሸ ማለት ነው የዲሞክራሲ መሰረቱ ተናደ ማለት ነው ከዛ በዘለለ ያልከው የግዛት አንድነት ብለ ያልከውና እንትኑ የሉዓላዊነት ምንም የሚያጣይቅ ነገር አይደለም ይሄ መስመር ነው ከዛ አሁን ደቡብ አፍሪካ ሄዳችሁ ከተስማማ በኋላ ያ የተስማማው ስምምነት ህግ ነው ያን ህግ ታከብራለህ ያን ህግ ለምን ፈረምከው በጀመሪያ ብለህ ስትል የህልውና አደጋ ስለተጋረጠብህ ይፈረምከው ባትፈርም ኖሮ ምን ይሆናል ብለህ ካልኩ ባትፈርም ኖሮ መከላከያ መቀሌ ገባ ገብቷል መቀሌ ብቻ ሳይሆን ይቀብሩ ጉድጓድም ይገባል መጥቶ ይገባህበት ድረስ መጥቶ ሊይዝ ይችላል እሱን ሁላችሁም ታውቃላችሁ እንዴው ከመንግስት ጋር መደራደ ከፍተኛ ውርደ ነው ብሎ ሲል የነበረው ሰውዬ ሄዱ እንደገና ካልተደራደረ ብሎ መለመን የተገደደበት ምክንያት ይሄ ነው ሄደ መደራደር ከጀመርከና ከፈረምከው በኋላ በፊርማህ ምንድን ያደረከው ህልውናን ያረጋገጥከው ህልውናን ካረጋገጥከው በኋላ በየሰፈር እየዞርክ ብዙ ነገር ታወራት ይችላል ያቺን ህግ ግን ታቃታለህ እሱ መጣስ አትችልም እዛ ጋር ቁጭ ብለህ የምታወራው ያን ፊርማ ስለፈረምከው ነው ህልውናን አስከበርከው ያን ሰላም ስምምነት ስለፈረምከው ነው ያ የሰላም ስምምነት ኬንያ ላይ በተፈረመው አግባብ መሰረት ይሄዳል ይሄን የሰላም አፍየውል የሰላም እንትን ሂደት ለማስተዋወቅ የምታደርገው ጥረት እንደገና መልሶ ልሆን አደጋ ውስጥ ይከተዋል የቀድሞው የኢትዮጵያ ተደራዳሪ የነበረው ዶክተር አሻግሬ ይግለጡ ናቸው ሰማሁን ሰማችሁ ማስቋል ምን አሉ መሰለሳችሁ ህወሓት አጉል ብልጣ ብልጥነት አለበት ይላሉ ብልጠት ብስለት የለውም ይላሉ የነገታቸው ነገር ይሄ ነው በቃ ብልጣ ብልጥ የሆኑ ይመስላቸዋል ሶፊት ቆሞ ሲያወሩ ብልጣ ብልጥ የሆኑ ስታይ እንትኑ የሚጠቀሙት ነገር እንደው አሁን ስምምነት ከፈረምክ በኋላ ነው ይውጣ ይግባ የምትለው ልክ መለስ ዜናዊ ናፈርም ድርድር ሲባል ቀበሩ ጉድጓድ ውስጥ አብረውኝ የሚታገሉ ሰዎች አሉ ብሎ እነ ታምራት ላይ ነው የተጠቀሰበትና ተመልሶ በቀጣዩ ድርድር ላይ ራሱን ይዞ እንደመጣው ማለት ነው የዛዋባን አሁን ብራና ገብረ ክርስቶስ ማለት ነው ያንንም ነበር እሱ የሮም ድርድር ላይ በሚስጥር ሲደረግ ማለት ምን ፈልጋችሁ ነው የምትደራደሩ ሲሏቸው ግራ ገባቸው ህዋት የሚለውን ስም ይዘው ማለት ነው ከዛም በኋላ ቆይ ከኛ ጋር እኛ ብቻችን አይደለም እንደራደረው እኛ ከቀበረ ጉድጓድ ውስጥ እኛ ጋር አብረው የሚታገሉአሉ ብሎ እኮ ነው ያድግን የመሰረቱት በዛ አግባብ ነው ለሌፍ አሁን ይሄ ነው አጉል ብልጣ ብልጥነት ማለት አሁን ያንኑ ነገር ያንኑ ነገር ተግባራዊ ሊያርጉ እየሞከሩ ያለበት ሁኔታ ነው ከዚህ ስምን ነገር ታዩ ችግሩ ግን ምንድነው አሁን ለመናገር የበቃው ይሄን ሰላም ስምምነት ስለፈረምክ ነው ባትፈርም ኖሮ ከፈራሚዎቹ አንዱ ወይም ደግሞ ከመሪዎቹ የተወሰኑት ከዚህ ቀደም የነበሩት የገጠማቸውን አይነት ጣሊ ገጥማቸው ይችላል እንደነበር አይረሳም ሊረሳ አይገባም ሁለተኛ አሁን የምታወራው ነገር ይሄን ነገር ስለ በዚህ ሰላም ስምምነት ስለፈለ የህገ መንግስቱ ቢት እኮ ነው በህገ መንግስቱ መሰረት ነው ህዋ ስልጣን ላይ መጣው ግን ህገ መንግስቱን አያከብርም አንተ ሊቀጣ ሲፈልግ ህገ መንግስቱ ስምምነቱ ይላል ማን በህገ መንግስቱ መሰረት ህገ መንግስቱ በመናር ምናምን ብሎ ይቀጣሃል እሱ ግን ህገ መንግስቱን ይላል አሁን ነገታቸው ይዋቸው የሚጠይቁትን ነገር
بس من منا توم سهل ردها ثا ورتك رأي كل الجبا ميلوا يتبقى من قصين يوقفوا تا يرقموا تا وعات ما تين نقروا له الناس يقولون من منا تو قسم من منا توس موت أثلبت ما قبض أثلبت هني توقف تجمر له أيوة سمع أقول بلت عبتنا إنه إيه أقول بلت عبتنا إنه لو ركتي دار رجاجو لا تقول نتمي دار رجاجو كأك محجوب على نتاسوي رجاجو أزجيب له الكتب سياس جباجو راس هذا شو بتشارد له إني أنا مورال تفلق ورث سما جراجو إيه سوير إيه دوم كروم عنكرنو إيه ما كوم على بده قبض على إيه يم مايلك وشتارو يم مايلك كأك من قستو جمرو بيعلو الناس يمين دوت ليلا ومكذابات سمم النتو يدكتور أبي منجز يمكذابات إنه الناس يقول كوست عونه بيكنا يربو يمتلو تنو ما يفرين تسمام تهال هجناو كتسمام ما به ولناو السون مت تسوق خونه هلوم نجار نو ميكارو رداتو هذا لمكو هلوم نجار كارال أنتم تكارالي أنتم هلوم هذا قاله وركال سلزي الزابو تتملل سو ما سبت هجبي مثلاً يعني أهون قبلت قبل تنت مالت أواجه نو بلت لاله أهون بالوية بيليف أقوامهم بحريم هلو نجارم تجرو لمفتات من الباتم اللي تجره حزبنا ويتعقل كارلو تقوله بترجع جامس شاورام سنة من سما مالتنا اللي تجره حزب ميت تعقل سو قدي بركات سامي بالو زي قوش هو تحشونه بتصور الناس بالفو ولا تام تيجين بتوني تواجهلو قبول لما يتوك على ما لما يتوك مالتنا سو كذي بحالا هي بلت قبلت النت من دونه كينس كينس ونت دمي بالو ود إتلاسكيني لا تشيل لا لازم بلو عند عند بوليس كاتن بل دكتور أشاغري كارلو بلت أتيلالو بس لا تيجو دلوا نو ميلتو سنو ودي ليه بنت ميوست نو يلالو هذا كوا ودي مو ليلو تشيني ما تطلع بنت إن بتعم فيري شورت صحيح هي مهنا بازينون نقرأ تشين عرقو يعلم ما يتشكرنو لا حزب العقر نا ليلا سفي لون فايدة لون غير قادر له لراسه تنقلون دم أتفاتنا تنقلون دم تنقل يتفاهم غير تمل سوافوس تري ميجا باو يهوا هذا كن ده إيه الناس أنا دين بس دين بس بلو مالت ما جاني يتوب يا من كسر كوني ثامنة نو على قبل ميلاد هجا من كسر من عم بلو سيلاني وني ثامنة كوي وبركة نو كده تعلو بلن كون أمم زنبات هجا من قصو يوت يورك أتوني حل واجه لهم بلا لوت بروفيسور مثلاً لودنو أنت إما تكبروا أنت واجه لست هو نظر ما جرش هلا منا فايدة بيسونا أهون ما هو إيه الناس أنا ديجات تطلع إيه النجار بيوتا عنده إيه إنه قارس ما بيجي لازم من نتو بيجي نو نجيكو إن ده زعل فر يهز عن جوا ثانو إن ده هلا نجار منو نمي أساتو سأسم من نسو مراكز بيجار لهم أنت ولين أمي متو؟ كأنت قاعد تزرع ريحون وعلون وجنت ملكته؟ كأنت قاعد يوم قلي فرمو سكيب في الدمار شبران جولان ملكته؟ سيارات تجنيه؟ سكيب أمسادري روان مسنين ملكته؟ فرمنا تسمم تنا فير ما قوامي زنا نكتر بنفلقو بنفلقو ما نفلقو نقدر سندالله؟ بتوعي؟ النت كاسن دي سنن ناوت أنا؟ እንደዛ ማቆነ ያንዳንዱ የህዋሃት አማራር በሰሜን እዝ ላይ ተፈጸመ ግፍ በኢትዮጵያ ህዝብ ላይ ተፈጸመ ግፍ በትግራይ ህዝብ ላይ ተፈጸመ ግፍ ተይዞ መሰቀል አለበት ነው ምንድነው እኮ እዚ አዩ ስሜቱ ቁጣው ሲመጣ አዩ እንደዚህ ነው የሚያንገፈግፈው አሁን በዛ ሁሉ መስመር ውስጥ አስገብተው ተው እያል እየተናገር ይሄ ይሆናል ብለ እየተናገር እንደው ሌላው ሌላው ይቀር مهني موني مرچا ثو بيجي بغلس سنا غرنا بر يا يو شو أرجع وزيد أو سكتة تون سوتش تايزو مسك على لب تايزو لفرد مكر على لب تبيه كوال الكمني بس وصل من دون ما يورو ثاون الناس ويا أهون متملسة يا تشين مرچا لا ما رجع بنا غرنا شو لي أهون يت تبيلي فنين على اللهو من قصتني على اللهم كبرت شعاته يجمرت من أني أبعن نور إنه سلام الله على ما عدنا قبل النونجي يعني بون نور ألو نبر عين شعاته يقبض من سكان مرجع سليم فرم عنده واحد مرجع مفرنا غير إن هو واحد بمدير لي من أسفره مرجعه مرجع عمالات ناس عنتنه
نزعنت مالت سو براسو جنقلات عصبو نوسن مفقد إيهنن بمدر لا يمي فراو نقر بنقر لا يولد ورنتوست ياسكبال إيجنو فردو ماني فرا كما فراتو يتنسى بيتونا يلال ساسويان يلال منامن يالا يراسون فلفل يفلفل عندنا النسنو مكو يفرال دمون دقنا النسنو مرچ اسغبطو سلطان اغراسو دي سلطان سلطان يبالال دي على دبرزون غير موت معناتنو اي هي هي نيو اسو ياهونم يهننو فراچا انت هون زي عند بتاچون قومو بسترجنا سي مواغتو سي ناغرو متاچو دكتور ارغي بري عند تلك تعاون تاجر نو لهوات ميسفروت لمن ايديالي بحساب درجه يساچو اسحالو تاكلو تگنيو هوات عند تشنف ياقال يمورال لناچو اندالاتو ياقال زي عاون ني سوتين عند قن بونه مدرك لا كهوات غارا تقمتو بندزي بادبابي موغت ارغو حساباتو شطو لياورو يموكرو بلا بتل تراش نو منو بمنم حساب ايقواقوم انكوان هلمناون سلب من بتغري حزب دي تارغو اشوا اسكبتو نشط بتا ماورات كو ابق ازاوا كراشو متارغو سلازي مندنو هو حساب شطو ماشي نفايتل بمدير لا يميفراو نكر اسو 97 سيشنف اديس ابا اندزي بندارغ نقالن اسو بتا انترهاو ميلون كونسيف ديفلوبيرو كذاو دي هو انديت مرچا اندميفرا اسبو كمفراتو يتنسى 99% اشنب قطلو 100% اسو معناتكو مرچا التقايدم مرچا التقايدم مالنو زي كذا هيدو هيدو مندنيو نو مقال هيدو ارقو مندنو اسو كزي بوالا مندن يمطاچبت مرچا ميل نغر على سممنت وسط ياچي قال اسكالج درس هو تاقجوال مكنياتو مرچا تبلو نصانا غللتنيا مرچا ياوم دغمو ያው ወዘርስ ፖርቱጋል ምደግሳ መትመረው ምርጫ ቦርድ የሚታዘበው ምርጫ ከተካሄደ ለህዋት ዴሊ እንደነው ዱምስ ዴ ነው ለህዋት ያ በቃ የመጨረሻው የልቂት ቀን አርጎ ነው የሚያስበው ስለዚህ ነው የሚፈራው ስለዚህ ከትግራይ ካሉ ማህበረሰብ ጋር ተዋይቼ ተመካክሬ ምርጫኮ አርጌ ነበር ግን ካስገደዳችሁኝ ያረጋለሁ አይነት ነገር ካላስገደዳችሁ ደግሞ ሾልክ ያልፋሉ አይን ጨዋታ ላይ ጀመረው ያቺ ሐሳብ ነች አሁን እቺ ትግባች ትውጣ ወርምትራሳ ይመጣጩ የርዳታ ገባ ወጣም ጉዳይ ስለርዳቱ አይደለም ዘይ ዶንት ኬር አባውት ትግራይ ፒፕል እነሱኮ ደንተ ያለጩ ያንንም ንጨነቁ ሁዋለ ትግራይ ሳስዋቀል አንዱ አንድ ቀን እንዶ ከዚህ ጋር ያይዘስ ይሚ ምናልባት አሁን ምርጫ መፈለግና ለመፈለግ ህዝባይ ቁቡል ቁቡልነትን መፈለግና ለመፈለግ ነው አሁን ለምሳሌ የትግራይ ህዝብን ከወሰድን አሁን ቲፒኤልኤፍ በተደጋጋሚ እንደሚለው ማለት ነው የትግራይ ህዝብ ማለት ቲፒኤልኤፍ ማለት ቲፒኤልኤፍ ማለት የትግራይ ህዝብ ነው ማለት ግድ የለም አሁን ዝም ብለን እሱ ባለው እንወሰደው ማለት ህዝቡ ራሱ እንዲደኝን ማለት ነው ነገር ግን አሁን አንተ የትግራይ ህዝብን የምታምነው ከሆነ በዛ ደረጃ የትግራይ ህዝብም አንተ እንደምትለው በዛ ልክ የሚያምን የሚቀበል ከሆነ እንዴት ምርጫ ለጣላት ይችላል እስኪ ይወለ አሁን ያልከው ሐሳብ ራሱ ተመልከተው እስቲ ትግራይ ህዝብና ህዋት አንድ ናቸው ትግራይ ህዝብ ከሌለ ህዋት የለም ህዋት ከሌለ ትግራይ ህዝብ የለም ከዛ ዶክተር አርገው ይበረህ የመጣ በዛ ምን ልትለው ነው እሱ ማለት በቃ ሁሉ ነገር ፉርሽ አርገው ማለት ሁሉ ነገር ፉርሽ አርገው ማለት ህዋት ያለው ትግራይ አባ ትግራይ ህዝብ ወደ አካል የሆነ ሰው መጣብህ ማለት ነው ኢኩዌሽኑ ሁሉ አፈርበላብህ ማለት ነው ያስ ምንም እኮ ምንም ቃል ሳይናገሩ ምንም ነገር ሳይሉ ምንም ሐሳብ ሳይም ፖሊሲ ሳይቀርጹ እሺ ዶክተር አብርሃም መጣበ በዚህ ጋር ምን ልትለው ነው ኦኬ ኦኬ ሌላ ሌላ አሪያ ተስፋ ማርያም በዚህ ጋር መጣ ምን ልትለው ነው እሱም ትግራዋይ ነው ያም ትግራዋይ ነው ይሄም ትግራዋይ ነው ሁሉም የዋታ ባላ አይደሉ ሁሉን አይ ይሄ ዩኒፖላር ወርልድ ነው እይታቸው አንድ አይነ አንድ አይነት ነው እኛና እኛ ብቻ ነን ያለነው ሁሉም ሰው እኛ ነው መምሰል ያለበት ነው ሁሉም ሰው እነሱ ሊመስል አይችልም እነሱ አንድ ናቸው እነሱ አንድ ሰው ነው የሚመስሉት እነሱ አንድ ቡድን ነው የሚመስሉት ከዛ በተረፈ የትግራይ ማአት ነው ገብቷል ልዩነት አለው ከዛ እንደዚህ አንድና አንድ ብሎ ቁርፍድ ብሎ አንቆ ይዞ የቆመ ቡድን በአንድ ቃል ነው መታፈሰው ለዛ ኮሩ በፌስቡክ ያኛስ ግን ነው
በፌስቡክ እኮ ነው ሐሳብ መሸከም አይችልም ይሁን አሁን ብልጽግና ገብተህ ፈልክ ወልት ስልቻለህ ፈልክውን ትላለህ ገብተህ እሱ አንድ ላይ ብሎ አይልህም እዚህ ስለዚህ አንቀጠቀጥም አደባባይ ላይም ተናግሯል እነሱ ለምናገር ጥቅላይ ሚኒስትሩን ባለፈው ፓርላማ ላይ ሲያወሩ ብልጽግናና ህዝብ አንድ ነው ብለ እንደማን ነው ሁሉ ቲፒኤልኤፍና የትግራይ ህዝብም አንድ ነው ብሎ በቃ አሁን እሱ ልክፍተት አለ እድል አለ ስለዚህ መናገር ትቻለህ ሐሳብ ትሰጣለህ ልዩነት አለ እንት ሐሳብን ታስተናግዳለህ ማለት ነው አንድ ነኝና አንድ ብቻ ነኝ ብለህ ካልክ በኋላ እኮ በቃ ቅንጣት የሆነች ነገር ካንተ የተለየ ነገር ይዞ የሚመጣ ሌላ ነገር መከሰት የለበት ከመጣ ፈረስክ ማለት ነው የህዋ ችግሩ እሱ ነው ስለዚህ ሁሉንም ነገር ማጥፋት የሚከተለው ለዛ እኮ ነው ከሱ የተለየ ሐሳብ ያላቸውን ሰዎች ሁሉ ማጥፋት የሚለው አይያ ከዚህ መነጨ ነው ይቺ ሐሳብ ናት ይኸውልህ ይወዚህ ሁሉ 97ቱም ከዛ በኋላ ያለውም ጸረ ሽብር ህጉም የሚዲያ አዋጅም 100 እና 99% ምርጫ የተባለውም መጨረሻ በአመጽ የተወገደበትም እዚህ ይሄ ሁሉ ነው ከዛ አልፎ ትግራይ የገባበት የጨረቃ ምርጫ ያረገበት ጦርነት የጀመረበት ምክንያት ይሄ ነው የሰላም ስምምነት ከፈረምንም በኋላ ምን አለ አሁን እጂው የምርጫ ጉዳይ ታቀጀዋለች ለምን እኛ አሁን የደርሰናል እስቲኛ መጥተን አብዮታዊ ዲሞክራሲ ጥለን ሐሳቡን ረስተን ሁሉ ነገር ተደበላልቁ አልፈ መጥተን አሁን ስለ ብልጽግና ይላሉ መደመር ይላሉ ማለት መደመር አንድና አንድ ሐሳብ ነው ሐሳብ ይቀበላል ማለት ነው ህወሓት ምንድነው የሚያወራው መርሁ የሚመረበት ምን እንደሆነ አብዮታዊ ዲሞክራሲ እኮ የቀድሞ ጠቅላይ ሚኒስትር ጽፎ ሰጥቷቸው ሄደው ነገር የማይቀየር የማይሻሻል ወይ በቀየራችሁ ማሻሻላችሁ አሁንም ቁሱ ነው የሚያስ እሱን ሐሳብ ይዘውት መጣ አሁን ሰው ቢሰማ ምን ይላል አከዚህ ትውልድ ጋር እንዴ ኡ ይያለ የሚጠፋ ሰው አለ አብዳል እንዴ እኔ ሀገር ጥዬ ነው የምጠፋው ሰው ያን ሐሳብ ተመለሽ ምክንያቱም ያ የባርነት ቀንበር ነው ሙሉን አቋሉ እንዴት ተነስተ እንዴ ተመልሱ ያን የፋሽስት ሳቢ ይዞ መጥቶ ለሊጭንብኝ እንደገና ማለት ነው እሱ ሊያቀው እኔ ስለ መደመረን መተቸት ይችላል ብልጽግና መስደብ ይችላል የፈለከው ማርክት ይችላል ሞርት ይችላል ግን ያንተን ነገርን ብለህ ስትለው ምንም ነገር የለም አብዮታዊ ዲሞክራሲ ነው የሚለኝ እሱ በጣም አደገኛ ነው ስለዚህ መታሰብ ያለበት ይው እዚህ እቺ ነገር በገባች ነገር ብትወጣም ምንም ነገር ብለው የሚሏት ነገር ያቺ ምርጫ ቀጣይ የሽግግር መንግስት ተብሎ ቀጣይ ምርጫ ይባል ነገር ይኖራል የምትሏ ፍራሃትና ስጋት የወለደው ጭንቀት ነው እሱ ግን ይሄ አጉል ብልጣ ብልጽነት ነው ብስለት የጎደለው ነው እንደ ቀድሞው ጠልፎ የሚጥል ነው ራስን በራስ ጠልፈ ነው የምትጥለው የፈርመህ አሁን ቆመህ የምታወራው የፈረምከው ስምምነት መሰረት በሰጠህ ህልውና ባስከበረልህ ህልውና ነው ህልውናን ባስከበርክበት ነገር ላይ እንደው ቀድጄ ልጣለው ግን ትንሽ ቀላውጣ ብሎ ጨዋታ አይሰራም ከቀደድከው የመጀመሪያው የምትወድቀው አንተ ነህ ህወሓት ተጀመረ ህገ መንግስቱ ሲጥስ ሲወደቀው ራሱ በባጂ ወደቀው ያኔ ነው አንተ ያላከበርከው መንግስት ሌላው እንዲያከብር አንተ ያላከበርከው ህግ ሌላው እንዲያከብር በጥበቅ የለበም ነው ፕሪንሲፕላችንና እውነቱም ደግሞ እሱ ነው አንተ ያላከበርከው ሰላም ስምምነት ኢትዮጵያ መንግስት ያከብረዋል ብሎ መሞኘት ቂልነት ነው አሁን እሺ የኢትዮጵያ መንግስት ሀገር አስከብሯል በዛ ስምምነት አንተ ህልውና እንዳስከበርከው እና ያስከበርክበት ይድ ራስን ጠልፈ እንዳትል ማለት ነው በጣም ጥሩ ምናልባት ከዚህ ጋር ተያይዞ እንግዲህ ሁሌም እንደምናነሳው ሲሜ እንግዲህ የትግራይ ህዝብ በሽዎች የሚቆጠሩ አመት እድሜ ያለው ህዝብ ነው የስልጣኔ መሰረት እንደሆነ በተደጋጋሚ እናነሳለን በአንጻሩ ግን እንደ ቲፒኤልኤፍ አመለካከትን አስተሳሰብ ቀደም ሲል እንደተናገርከው እንግዲህ 50 እና 60 አመት ካለው ቲፒኤልኤፍ የ50 እና 60 አመት እድሜ ያለው ብሎ እንደማሰብ ነው ወይ ደግሞ ሌላውን የኢትዮጵያ ቀሪውን የኢትዮጵያ ህዝብ የትግራይ ህዝብ ማለት 50 አመት ነው 60 አመት ነው ብሎ እንደማለት ነውና ምናልባት የሚመለከታቸው የትግራይ ህዝብ በተለይ ደግሞ ይሄን የሚመለከተው የትግራይ ህዝቦች ሙራነን የሚሉ ዲያስፖራነን የሚሉ በተለያየ አጋጣሚ ስለዚህ ጉዳይ ያገባናል ብለው የሚሉ በዚህ ደረጃ ጠልቀው ገብተው ማየትና መረዳት ቢችሉ ምናልባት የመፍትሄው አካል ይሆናሉ ብለን እናምናለን። ሲሜ ከዚህ ጋር ተያይዞ ብዙ ነገር ማንሳት ይቻላል። በነገራችን ላይ ከአፍሪካውያን ችግር በአፍሪካ መፍታት
መቻሉ አሁን አንዳንድ የአፍሪካ ሀገራት አምባሳደሮችን በተደጋጋሚ ያነሱ ሐሳባቸው ሲሰጡ ነው ምስክርነትም ሲሰጡ ነበር በአጠቃላይ ማቀፍ ማህበረሰቡም ይሄንን ምስክርነት እየሰጠበት ሆናት ያለ ወደሱ ከመግባታችን በፊት ግን እስቲ ስለ ሙስናና ሌብነት የተመለከተ ባለፈው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት ነበር ባለፈው አጀንዳችን ማነስተ ነው ነበርና ይሄ ጸረ ከሌብነት ጋር ተያይዞ የጸረ ሙስና ኮሚቴ አቋቁሟል ጠቅላይ ሚኒስትሩ ማለት ነው ይሄ የሆነበት ምክንያት ደግሞ ሌብነትና ሙስና ለሀገር ደህንነት ለሀገር አጠቃላይ የስጋት ምንጭ መሆኑን የተመለከተው ነው እንደሆነ ይነሳና ከዚህ ጋር ተያይዞ ይሄ የጸረ ሙስና ኮሚቴ መቋቋሙ እና ሌብነትና ሙስና ለሀገር ስጋት የሆነበት ምክንያት ምንድነው ብለ ተማለስኪ አንደኛ የሆነ ባለፈው አመት የካቲት አካባቢ ነው ጥርና የካቲት አካባቢ ይመስለኛል ነው የጸረ ሙስና ኮሚሽን የባለስልጣናትን ገቢና ሀብት ምዝገባ ምንዶ በቃ ጨርሳለሁ ምን በቀጣይ ሳምንት ጨርሻ አሳውቃለሁ ብሏልና ከዛ በኋላ ጠፋ በቀጣይ ደግሞ ሲታይ አይ ወደ መጋቢት አራዝሚያለሁ ማለት ጀመረ ከዛም በኋላ አስካውን ድረስ አልጨረሰም ያን ነገር ህጉ እንደውም ባለስልጣን ሁሉ እንትን የኛ ፕሮግራም ላይ በጣም ሳውራበር ነበር መጥቶ ሀብቱን ያላስመዘገበ ባለስልጣን ደሞዝ አይከፈለውም አሉ ኧረ ተው ግድ የለውም እያልኩ ነበር ያኔ ምንድነው እሱ ሌብነቱ ገንግኖ ጉልበት ካገኘ እንደዚህ ነው ኮሚሽን አቋቁመህ በኮሚሽን አይደለም በሚኒስቴር መሰረት ያብ ተቋቁም ላትመረው ምን ይችላል ምክንያቱም ስርዓቱ ስር እየሰደደ መጥቷል በጣም ጉልበት አግኝቷል እዛ አንተን ራሱ ይበላል ስለዚህ እስቲ ዝም ብለህ ብዙ በዚህ ጉዳይ የሚሰሩ ሰዎች ተመልከት የሚመጣባቸው ማስፈራሪያ የሚመጣባቸው እንትን ማለት ነው እኔን ጨምሮ ማለት ነው ግን መታየት ያለበት ነገር ምንድን ነው አሁን ይሄ በጸረ ሙስና ኮሚሽን አቋቁመ የምታደርገው ነገር በቃ አንቆ ስለያዘውም ጉልበትም እያሳጣው ስለመጣ ምንድን ነው ያደረጉት ዝም ኮሚቴውን አባላት ካየው ደህንነቱ አለበት ዳኛውም አሉበት ጉምሩኩም አለበት ኢንሳውም አለበት ከሆነ ይሄ ኮሚቴ ሙሉ የመንግስትና ጉልበት የያዘ ነው የአንድ መስሪያ ቤት የአንድ ኮሚሽን ሳይሆን የሁሉ ነው ህዝቡ ደግሞ እስካሁን ድረስ የነበረው ኮሚሽኑ አቅም አንሶት የደረሰለት የለም የተረዳለትም ያለ አይመስለኝም ህዝቡም ተማሮ በጣም ተስፋ ቆርጧል በዛ ነገር ሶሉሽን አገኛለሁ እምነት አጥቷል በማለት በኮሚሽኑ በመንግስትም ጭምር በሙስናው ተማሯል አሁን ይሄ ኮሚቴ ሲመጣ ወይል እኔ መጀመሪያ ሲመጣ ረኩት ምንድን ነው የሆነ እጅ ላይ ነበረ ማስረጃ ነበር ከዚህ ቀደም ቀጥታ በቴሌግራም ነው የላኩት ያለ እንዴት ተደርጎ ወርቅ እንደሚሰረፍ የሚያሳይ ማስረጃ ነበረ ስለዚህ ይሁንና የመጀመሪያ ይሄ የኔ ግዴታ ነው የዜግነት ግዴታ ለምን ነገ ለማማት እዚህ ጋር ለማውራት ያመቸኛል ተናግሬ ያለው ይሄን አድርግ ያለው ብዬ እያንዳንዱም ዜጋ ማድረግ ያለበት ነገር ወል እንግዲህ ስታማርር ነበር አለ አዎ ይኸው ዳኛውም ይኸውና ደህንነቱም ይኸው ሁሉም የመንግስት ዋና ቁልፍ ቁልፍ የሚባል ቦታ ያላችሁ ሰዎች እዚህ ጋር ናቸው መረጃ ላክልኝ እያሉ ነው ለማማረርም ለማመስገንም መረጃውን ላክ መጀመሪያ ያለን መረጃ ላክ ደርቆም እያየ ማማረር እሱ ተሸናፊነት ነው ያለን መረጃ ስጥ በመጀመሪያ ስጥ አቀብለውና ከዛ መንግስት ያንን ነገር ተመርክዞ እርምጃ ወስዶ ተጨባጭ ለውጥ ካላመጣ ስንት ወር ነው የቀረን ለምርጫ በምርጫ ታስወግደዋል መንግስት ተጨባጭ ለውጥ ካመጣ በምርጫ እድሜውን ታራዝምለታለ ያንተ ላይ ነው እጅ ላይ ውሳኔ ያለው ዋናው ነገር ግን ምንድነው ይሁን ለማማረርም ለማመስገንም በመጀመሪያ እጅ ላይ ያለው ለባለ ሙስና ያልክበትን ቦታ በመጠቆም አጋልጥ መደወል 955 ነው አይደል 955 ነው አይደል መደወል ነው እኔ እኮ ያንዳንዱ ዜጋ የራሱ ሚና መውጣት አለበት ይሄን ብዬ ካሳበቃ በዚህ መልኩ ይሄ ተጨባጭ ለውጥ ካልመጣ ያ ተጨባጭ ለውጥ ያልመጣው ህዝቡ በራሱ ተገቢውን ጥቆማ ስላልሰጠ አንድ ያ ከሆነ እንግዲህ ህዝቡ ራሱ የሌባ ተባባሪ ነው የምለው እኔ ያ ህዝብ ይሳሳታል ባትልም ኖ ኖ ህዝቡ በጥቅሉ እንደዚህ እንደዚህ እዛ ዲፊኒሽን ውስጥ አልገባም እዚህ ቁጭ ብሎ ሲያማርር የሚውለው ሰው መረጃ ላይ ብሎ ሲያማርር የሚውለው ሰው መረጃውን በስልክ ደውሎ መስጠት እየቻለ ስላልሰጠ ነው ይሄ አንድ ሁለተኛ መንግስት እንደ መንግስት
አሁንም እሱ የለቦች ተባባሪ ነው ማለት ነው። ከሁለቱ አንዱ ተባረኛ ህዝቡ እንደ ህዝብ መረጃው እጁ ላይ ያለ ለህዝብ ጠቅሞ ከሰጠ መንግስት እንደ መንግስት ኮሚቴ አዋቅሮ እዩ ተጠቀቻለው ብሎ ያን መረጃ ተቀብሎ ሶሉሽን ካልሰጠ ኤኒዌይስ በዚህኛው ጥፋት ይሁን በዚህኛው ጥፋት ይሄ ሙስና ችግር አሁን ባለበት ሁኔታ ከቀጠለ ከሁለት አንዳቹ ከሌቦቹ ጋር ተባባሪ ናቸው። ወይ ህዝብ እኔ እኮ ቴዲ በቀደም ነግሬያለሁ ህዝብ እየሰለ ኤሊት ነው ሌላው ለፍቶ ጥሮ ግሮ የሚኖረውን ቶ ፖለቲካ ስናቦካ ምን ሆነ እኔ እናንተን እንጂ እሱ አይደለም እሱ ኑሮ የሚባል ዳለበት ኑሮ ውስጥ ነው ያለው። ልክ ስለወያኔ ስታወራ ጠለፍ አድርጎ ስለ ትግራይ ህዝብ እንደሚወስድብህ ማለት ነው ወያኔ እሱን ስልጥን ተወውና ኤሊትስ የሚባል አለ ፖለቲካ አውርቶ ፖለቲካ ሰርቶ የሚኖር ይሄ ሊቅ ተብዬ እሱ ጋር ነው ችግር ያለው። ፌስቡክ ላይ ሲያማርር የሚለውስ ነው ደውል መረጃህን ስጥ ገብቷል አሳውቅ ኡነትም ከመር ሌብነትን የምትጠየፍ ከሆነ ባለፈው ሳምንት ስናወራ ተጠባባቂ ሌባ የሆነ አለ በያሉ ተጠባባቂው አሁን አይጠቁም ለምን እሱ እኮ መስረቅ ነው እንጂ እሱ በዛው በሰራቂው ቦታ ተተክቶ መስረቅ ነው እንጂ የሚፈልገው ስርቆት እንዲጠፋ አይፈልግም። ያ አሁን እነዚህ ሰዎች አሉ። ከመር በሌብነት የተማረረ ሰው ግን በቴሌግራም መልእክት ይችላል በስልክ ቁጥር መደወል ይችላል ባገኘው ማርክ ይችላል የመጀመሪ የሱሩትም አያሱሩትም ለመውቀስም ለማመስገንም ያመቸናል እጃችን ላይ ያለው ነገር ግን ልቀም መከዛ መንግስት ይመጣ ምን ነው ነገር ይኖራና ካልሰጠ መንግስት ይሄ ኮሚቴም ያው እንደ እንትኑ ማለት የጸርሙስትና ኮሚሽኑ ሙሉ ሙሉ መናድ አልፈልግም ምክንያቱም ቃቀሙ በላይ ስለሆነበት ነው እዚህ ደረጃ ያደረሰው። ይሄ ኮሚቴ ይሄን ጉዳይ እርምጃ ወስዶ ገብቷል ዋና እንቅፋት የሆኑትን ሲ መፈንቀል ከቻለለት ከፊቱ ማንሳት ከቻለለት ኮሚሽኑ በደንብ ተደራይቶ ስራው መስራት የሚችልበት እድል ይኖረዋል። ግን ተጠያቂዎቹ እኛ ነን የምንሆነው ከዚህ በኋላ ይሄን እድል ማባከን የለብንም ነው ይሄን እድል ካባከን ነው መሳየን ነገር ወይ ህዝቡ ራሱ እኛ ኤሊት ተብዮች በራሳችን አንድ አለም ደግሞ መንግስት እንደ መንግስት ራሱ ሌባ ነው ወይም ከሌባ ጋር ተባባሪ ነው ብለን ነው እንደመደመው። ይሄን ብዬ ስለ ክሊፍ ኤጅ ላይ ጭንት የገደል ጫፍ ላይ ቆመን ነው ይሄ ኮሚቴ ከተቋቋመ በኋላ የጸረ መንግስት የጸረ ሙስና የሚባል መንግስት አይኖርም ከዚህ በኋላ በብሔራዊ ደረጃ ልባ ጠቅላይ ሚኒስትሩ በመግለጫቸው ላይ አሉት ምንድነው ብሔራዊ የደህንነት ስጋት ሆኗል ናሽናል ሴኩሪቲ ሪስክ ሆኗል ማለት እኮ የሀገሪቱን ደህንነት የሀገር ዜጎችን ሰላም የዜጎችን ደህንነት የዜጎችን ኑሮ አደጋ ላይ ጥሏል ማለት ነው። ይሄ ከህወሓትም ከኦነግ ሸኔም የበለጠ ችግር ሆኗል ነው እኮ ነገሩ። ከዛ ነገሩን ጎዝጉ እንት ያያስከው ኬርክ ግን ከጦርነቱም ከግጭቱም ከብጥብጡም ጀርባ ሌባ የሌቦች እጅ አለበት ትደርስበታል እሱን አክቹዋሊ ከዛም ጋር ታይዞ ነውና ይሄ ስለሆነ ምንም ምርጫ የለንም። አሁንም ቢሆን በኋላ ላይ ለማመስገንም ለመውቀስም ያመቸን ዘንድ እጃችን ላይ ያለውን ነገር መስጠትና ማሳወቅ አለብን መተባበር አለብን ነው ማለት አ በጣም ትልቅ ግንባር ነው በሌላ ቋንቋ ልክ ጦር ሜዳ ገብተ እንደምትዋጋው ሁሉ ይሄኛውም በጣም በረቀቀ መንገድ ለዛውም ቴክኖሎጂም የሚጠቀሙ አካላት እንዳሉ ባለፈው የሰማንበት ሁኔታዎች አሉ። በየለቱም እንግዲህ በጣም በተራቀቀ መንገድ ሌብነትን ፕራክሲ ያደርጉ ያሉ አካላትም እንዳሉ በተደጋጋሚ እንሰማለን። ስለዚህ ይሄን ለመከላከል መንግስትም እንግዲህ ያሉትን አማራጮችን አስቀምጧል። ቀደም እንዳልከው መንግስት ነው ወይስ ህዝቡ ነው ወይስ ማን ነው የሚለው አይደንቲፋይ ለማድረግም እድሉን መጠቀም አስፈልጊ ነውና በዚህ አጋጣሚ ተመልካቾቻችን እንደሚሰሙ አስባለሁ። ሻውን አጣው ትልቁ ጉዳይ መግባት ፈልጋለሁ። ኦፍ ኮርስ ትልልቁ ጉዳዮች ናቸው ያነሳናቸው ግን እንደው ባንተ በኩል ማንት ያያስከው አማራጭ ሐሳብ አለ ብዬ ስላመንኩ ነው ኦፍ ዘ ሪከርድ ማውርተን ስለነበረ ካንተ ጋር ማለት ነውና ይሄ የአፍሪካውያን ችግር በአፍሪካውያን ለመፍታት በጣም በርካታ ስራዎች እየሰሩ እንደሆነ እስከ ቅርብ ጊዜ እያየናቸው የመጡ ስራዎችን ማየት ይችላል። በአፍሪካ ህብረትም እንግዲህ አጀንዳ 2063ም ይሄን ነው ተግባራዊ ለማድረግ እንግዲህ እንቅስቃሴ እያደረገ እንደሆነ ይታወቃል። እሱ ብቻ አይደለም አፍሪካውያን ሀገራትም ለዚህ ቅሩ መሆናቸው በተደጋጋሚ በሚሰጧቸው መግለጫዎችም እንሰማለን። ነገር ግን እንደውም የሆነ ሰዓት ጠቅላይ ሚኒስትሩም ሲያነሱ ነበረ በአፍሪካ ህብረት ስፒች በሚያደርጉበት ሰዓት አፍሪካዊ የሆነ ሚዲያ መስረት ያስፈልገናል አፍሪካ በዩናይትድ ኔሽንስ
قوامي مكمچ ያስፈልጋታል ሲል በተደጋጋሚ ሲወተውቱ እንደነበረ እንሰማለና ከዚህ ጋር ተያይዞ ምናልባት ሲሚ ምንድነው መደረጋል ይሄ እሁን እንዲሆን ማለት ነው አንተም ያስካቸው ማረጆች ካሉ እነሱን ብንሰማቸው ስፔሲፊክ እንት ማለት የሆነ ታይም ላይ አፍሪካ ህብረት እዚህ ስብሰባ ላይ ሲል አንዲት ሀገር እንቅፋቱ ነች አሁን ያቺን ሀገር መጥቀስ አልፈልግምና አንዲት ሀገር ነች ግን በጣም ትንሽዬ ነች ማለት እንዴት ብዬ ልንገር አሁን ያቺ ሀገር ሌላ ሀገር ተላላኪ ሆና የፈረንሳይ ተላላኪ ሆና እንቅፋት ሆናብን የነበረውና ሁሌ ሳስበው ይገርመኛል ኢትዮጵያ ናይጄሪያ ግብጽ ኮንጎና ሳውዝ አፍሪካ በለብትላቸው እነዚህ 570 ሚሊዮን ህዝብ ነው ያላቸው በካፍሪካ 1.4 ቢሊዮን ህዝብ ውስጥ 40% በእነዚህ አምስት ሀገራት ውስጥ ነው ገብቷል ቤዚካሊ የጸጥታው ምክር ቤት የሚለው ሐሳብ ዩናይትድ ኔሽንስ ሴኩሪቲ ካውንስል ተብሎ አምስቱ እኮ ሲቋቋሙ አምስቱ ዶሚናንት ሆኖ የራሳቸው ፍላጎት ማስፈጸም ያደርጉትና ሪፕሬዘንታቲቭ አይደለም የሚለው ነው እንጂ የሚለው ሐሳብ ነው እንጂ ቤዚካሊ እኮ ኤሊት ቡድን ያስፈልጋሉ ማለት 200 ሺህ ህዝብ የሚኖርባትን አንዲት ደሴትና 100 ሺህ ህዝብ የሚኖርባትን ሀገር 100 ሚሊዮን ህዝብ የሚኖርባትን ሀገር አንድ ላይ እኩል የውሳኔ እንትን አሰጣቸው እና እኛ እኔ እኮ በጣም ቬሪ ሲምፕል በጣም ቀላል የሆኑ ነገሮች ናቸው በቀደም የቶ የዓለም ህዝብ ቁጥር 8 ቢሊዮን ገባ ሲል የአፍሪካ 1.4 ቢሊዮን ገባ ናይጄሪያ በነገር ላይ ከ30 ዓመት በኋላ ከአሜሪካ ተበልጣለች 200 ምናምን አሁን 404 ቢሊዮን ትደርሳለች አሁን በ250 አሁን ከአሜሪካኑ አሁን ኢትዮጵያ አሁን አፍሪካ ውስጥ ያለው ስልክ መጠን አሜሪካ ውስጥ ካለው ስልክ መጠን በጣም ብዙ ነው አሁን 500 ምናምን ሚሊዮን ስልክ ነው ያለው አፍሪካ ውስጥ በዓለም አምስተኛ ኢኮኖሚ ነው ብለህ ልትል ትችላለህ ይሄን እኮ እንዴት ነው የምንመራው ብዬ ሳስብ ናይጄሪያ አንደኛ አለች በህዝብ ብዛት ከዛ ኢትዮጵያ አለች ከዛ ግብጽ አለች ከዛ ኮንጎ አለች ከዛ ሳውዝ አፍሪካ አለች እነዚህ አምስቱን ሀገራት G5 ብለ ለምን አናቋቁማቸው ብዬ ያሰብኩኝ ቀላል እኮ ነው የሞሰ በአፍሪካ ህብረት ውስጥ ይሄ ነው ብለ የምትለው ነው በአፍሪካ በዛ ፍሬም ላይሆን ይችላል እንደ ብሪክም ላይሆን እንትን ይችላል እንደ ዩናይትድ ኔሽንስ ሴኩሪቲ ካውንስል ላይሆን ይችላል ግን እነዚህ አምስቱ ሀገራት ሲቀመጡ የአፍሪካ ግማሽ ይወክለው ነው የሚቀመጡ ባይዲፎ አምስቱ ብቻ ማለት ነው ሁለተኛ ነገር እንት ሪፕሬዘንቴሽን ናቸው አሁን ናይጄሪያ ግማሹ ሙስሊም ነው ግማሹ ክርስቲያን ኢትዮጵያ ግን እንደዛው ኮንጎ ደግሞ ካቶሊክና ፕሮቴስታንት ብለን የምትለው ሳውዝ አፍሪካ እንደዛ ከዛ ደግሞ ሙስሊም ደግሞ ማነው ግብጽ ከግብጽ ጋር ታይቶ ብዙ የአረብ ተወካይነት ብለው ማለት ይቻላል ብዙ ነገር ግን ግብጽን እዚህ አሁን ለእኔ አልጄሪያ ነበር ማስብ የነበረው እንደ ኦፕሽን ግን ግብጽ ሲገባ ምን ይዞ ይመጣል መሰለም ግብጽን ከአሜሪካን መገልገያነት ማላቀቅ ያስችላል ግን ግብጽ ከአሜሪካ መተንፈስ የምችል ይመስላል ስዊዝ ካናል ያለው በእጇ ነው ግብጽ በነገራችሁ ላይ ግብጽ በየዘመኑ ለመጣ ሀያል ቡድን ተገዥ ነች ዲብሊብዛ ይሄ ይኸውልህ በዓለም ላይ ሮም በለው ፐርሺያ በለው ሲሪያ በለው ግሪክ በለው ፈረንሳይ በለው እንግሊዝ በለው ኢቨን ሩሲያ በለው ቱርክ በለው ያልመጣ ሀገር የመጣ ሁሉ ግብጽን ይገዛል አሜሪካ ብትገዛ ይግርምህ አሁን የሚመጣው ሀይል ይገዛታል አሁን ወደዛ ትላለች እሷ ከግብጽ እሱ እንደውም ዓለም ነው ከግብጽ ውጭ የማይኖረው ለምን ዘ ስዊዝ ካናል ኢዝ ዜር ስለዚህ እኛን ወደዚህ ማስገባት እንችላለን እሷን ካስገባናት የአሜሪካን እጅ መቆልመም ይቻላል ባይዛት ማለት ነው እሱ ዋናው ነገር ያ ነው ሁለተኛው እነዚህ አምስት ሀገራት ሳያቸው በህዝብ ብዛት ከአንድ እስከ አምስት ያሉ ቶፕ አፍሪካ ሀገሮች ናቸው ሁለተኛ በጂኦግራፊ ሳያቸው በጣም በሚገርም ሁኔታ ሪዘምበንቱ ነው ናይጄሪያ ዌስት አፍሪካ ናት ኢትዮጵያ ኢስት አፍሪካ ናት ግብጽ ኖርዝ አፍሪካ ናት ኮንጎ ሴንትራል አፍሪካ ናት ደቡብ አፍሪካ ሳውዝ አፍሪካ ናት ጂኦግራፊካል በጣም ሪፕሬዘንታቲቭ ነው በህዝብ ብዛት በጣም ሪፕሬዘንታቲቭ ነው በባህልም በሃይማኖትም በሁሉም ቋንቋ አሁን ሶዋሊ ቋንቋ በብዛት የሚናገርበት አክትል ያ ከሆነ ለምንድን ነው ውጭ ጉዳይ ቀላል እኮ ነው እንደ ያሉ ሀሳቦችን መምራት እኮ ጂ5 ብለህ ታስቀምጣለህ ቶሎ ስብሰባ ትቀምጣለህ ቶሎ እነዚህ ሀገራት ናቸው እኮ ግብጽ መልሳት ቀንሳትና አሁን እንዳልከው ሆኖ ወይም ደግሞ ጂ4 ማለት ቻለ ኤኒዌይ ግን ትልቁ ነገር ምንድን ነው
እነዚህ አራት ሀገራት ናቸው በነገር ላይ የአሜሪካን ጣልቃ ገብነት ተቋቁሞ ዛሬ ደረሱ። ማማ ኢትዮጵያ፣ ናይጄሪያ፣ ሳውዝ አፍሪካ እኮ ናቸው። ይሄ ኮንጎ ሚኖዋ በጣም የሚገርም ነው። በተለይ በተለይ በህዳሴው ግድብ ላይ የህዳሴው ግድብ ከአፍሪካ እጅ እንዲያወጣ ትልቁ ሚና የተጫወተው የኮንጎ ፕሬዝዳንት ነው። አሁን ምን እያደረጉት ነው? ኮንጎ ጦርነት አስነስተውበታል። ኢትዮጵያ በጦርነት አመሰውናል። ናይጄሪያ በቦኮ ሃራም አመሰውናል። ከሰሞኑ ከትላንት ወዲያ የአሜሪካ ኮንግረስ ስብሰባ ነበር። ሳብጀክቱ ዋና መወያያ ርዕሱ ምንድነው ብለህ ብትጠይቀኝ የኢትዮጵያ፣ የኮንጎ፣ የናይጄሪያ ጉዳይ ነው። ምንድነው መነሻቸው? ኢትዮጵያ ኤትኒክና ሪሊጅን ግጭት ማስነሳት እዛ፣ ኤትኒክና ሪሊጅን ግጭት ማስነሳት እዛ፣ ኤትኒክና ሪሊጅን ግጭት ማስነሳት። አላማቸው ምንድነው? የኮንጎ ኮባልት በቻይና እየተዘረፈ ነው የሚል ነው። ናይጄሪያስ ነዳጅ ነው። ኢትዮጵያስ አፍሪካ ጌትዌይ ነው። ኦጋዴንም ነዳጅ ነው። በነግራችን ትግራይም ወርቅ ነው። ጋምቤላም ነዳጅ አለ። በነግራችን ላይ ያለን ሀብት እኛ ከምናውቀው በላይ እነሱ ያውቁታል። እዚህ ይሄን በቀደም ምስክር ወረቀት ምንም ይሰጡ እነሱ ናቸው። ነዳጁ ስንት እንዳለ፣ ስንት አመት የተፈልጎ የተገኘ ነዳጅ እንዳለ ማለት። ነዳጅ ሳይኖር ቱቦ ተቆፍሮ አይዘረጋም መቼም ጅቡቲ ድረስ። የዛ ይኖይት እነሱ በደንብ ያውቁታል። ለኛ ግን ዋናው እኛም መደበቅ ነው ለነሱ። እኛን ከደበቅን፣ እኛ ካላወቅን እነሱ ማኒፑሌት አድርገው፣ እኛ ካወቅን ችግር የሚሆንባቸው እንደሌላው አፍሪካ ሀገር ዝም ብለን አንተኛም ጠይቃለን አናስነካም ነና ችግር የሚሆንባቸዋለን። እና የበቀደሙ ስብሰባ የኮንግረሱ ስብሰባ ጠቅላላ በስታዩ ምን ማለት እንደ ታውቃለህ? ወል ኢትዮጵያ ውስጥ ተሸንፈናል። ኢትዮጵያ ያለ ልናደርግ እኮ በሙሉ ከሽፎብናል። አሁን ኮንጎን ሂድና ኮንጎን እንበጥብጣት። ቪዲዮ ልኬ ላይ ተዋል። ይዘገንናል የሚያወሩት በጣም ያሳፍራል። ቻይናዎች ኮሎኒያሊዝም ገብቷል ይሏል። እነሱ ኮሎኒያሊዝ ሊያደርጉ ይፈልጋሉ መልሰው። ናይጄሪያ ውስጥ የክርስቲያን እናንትን ግጭት ለማስነሳት እነዚህ ሲለፉ ታገኛቸዋል። የእኛን ደግሞ በእርዳታና በእንትን ስም ጣልቃ ሊገቡ ሲታትሩ ታገኛቸዋል። እነዚህ አሁን በተመሳሳይ ደቡብ አፍሪካ ምን ነበር ያሏት? ሽብር አደጋ ይደርሳል ነው ያሏት። እንዴት አድርገሽ ነው የሩሲያ መርከብ አንቺ በአንቺ ደጅ የሚያልፈው ብለው ዶክ የሚያደርገው ብሎ ነው የያዟት። ቆይ ዋናዎቹ እነዚህ ሀገሮች ምንድን ናቸው? የአፍሪካ ሱፐር ፓወሮች ናቸው። ናይጄሪያ፣ ኢትዮጵያ፣ ኮንጎ፣ ሳውዝ አፍሪካ እና የግብፅ ነገር ሳብ ሳሃራን ብቻ ብዘን እንሂድና ጂፎርስቲ ብለን እናስቀምጠው። አሁን እነዚህ አራታችን ስንቀመጥ አራቱ ሀገራት ቢቀመጡ በቀላሉ የአሜሪካ ኮንግረስ የአሜሪካን ተግባር የአሜሪካን ስራ ሊያቋቁም የሚችል በአንድ የሚያግባባቸው እነዚህ ትናንሽ ሀገሯ ተላላኪ ሳተላይት የውጭ የአሜሪካኖቹ ሳተላይት የሆኑ ተላላኪ ሀገራት ኢንተርቬንስ አያደርጉብህ። ዋና ሱፐር ፓወሮቹ ብቻ የአፍሪካን ግማሽ ህዝብ የሚወክሉት ሊደራደሩ፣ ሊነጋገሩ፣ ሊመካከሩ በቀሉ ሶሉሽን ሊፈጥሩ ይችላሉ። ለምን ጂ5 ጂ6ም ጂ7ም ሊሆን ይችላል። እሱ ከዛ ኦልተርኔቲቭ አሉ። ታንዛኒያ ትልቅ ህዝብ ያለት አሁን ታንዛኒያ ነች። ከዛ ኮንጎ አለ፣ ኬንያ አለች። አሁን ያ ነው ግን አሁን ባለው መንገድ ብንሰራ ጋና፣ ሴኔጋልን በዛ አስባቸው ቢካሄድ ችግሩ አንጎላ ችግሩን ለመቅረፍ ትልቅ ሚና አለው። ይሄ ቢታሰብበት ብዬ ለማለት ወደ በጣም በጣም አርጊ ነው። አመሰግነው። እንግዲህ ያው ጋዜጠኝነት አራተኛ መንግስትነት ነው። በሌላ ቋንቋ እንግዲህ አራተኛ መንግስት እንሰራለና እንግዲህ ማንቃት ካለብንም ማንቃት የምንችለውን ያክል ተናግረናል ብዬ አስባለሁ። በተለይ አሁን መጨረሻ ላይ ያነሳው ሀሳብ በጣም ትልቅ ሀሳብ ነው ብዬ ስለማምን ማለት ነው። በጣም ነው አመሰግነው ነበረ ቆይታ ስዩሜ። እኔም አመሰግናለሁ። ጥሩ ኩራትና ክብራን ተመልካቾቻችን፣ ለዛሬ ያዝነው ስለ ሀገር ዝግጅት የተመለከታችሁትን ይመስል ነበር። ምናልባት አሁንም ለማስታወስ ያክል ስለ ሀገር ዘወትር ቅዳሜ ከ11 ሰዓት እስከ 12 ሰዓት የነበረው ከ12 ሰዓት እስከ 1 ሰዓት መሆኑን አውቃችሁ ከዚህ በኋላ የቅዳሜውን ዝግጅታችን አሁን ቀደም ሲል በጠቀስነው ሰዓት እንድትከታተሉ፣ ረቡዕ ግን ባለበት እንደሚቀጥል በዚህ አጋጣሚ ለመግለጽ እንወዳለን። ለነበራችሁ ጊዜ እናመሰግናለን። በያላችሁበት ሰላም ነው።